አሁን ያ ሚፎክሬ ነበር በመሙሉ ከመኪና ወርዶ ጠፍቷል። ስለዚህ ከመኪና ወርዶ የጠፋውን እግረኛ እየፈለግን ነው። ሰው 27 አመት ኢትዮጵያን አስተዳድሮ 27 አመት ኢትዮጵያን አስተዳድሮ ኢትዮጵያ የሚባል ትልቅ ሀገር፣ ግዙፍ ሀገር፣ ጥንታዊ ሀገር፣ የታወቀ ሀገር፣ የሚከበር ሀገር አስተዳድሮ ከዛ ወርዶ ክልል ሄዶ ክልል ላይ ደግሞ የፓርቲ ፕሬዝዳንት፣ የፓርቲ ሊቀመንበር፣ የክልል ፕሬዝዳንት፣ ቢሮ ኃላፊ ምናምን ምናምን ተብሎ ቆይቶ አሁን በየገጠሩ እግረኛ ሆኖ ሲገኝ እንደዚህ አይነት ነገር በዘራችሁ አይደርስ። አስከበር መተናል ድራሻቸውን አጠፋፍተናል። ከዚህ በመቀጠል ግን ቀና ብለው እንዳይናገሩ ለማድረግ ዝግጁ ነን። አሁንም በከተማው አካባቢ ሮንድ በመንሄድበት ሰዓት ቀና ብለው ለማየት እንኳን አይደለም ለመናገር ለማየት ራሱ የሚከብድ ሁኔታ ነው ያለውና የትግራይ ሰራዊት በዘመቻ ስዩም ወሰዳቸው የማጥቃት ምቻዎች በፋሽቱ አብይ ቡድን ቅጥረኛ ሰራዊትና ባምባገነኑ ኢሳያስ አፈወርቂ ሰራዊት ላይ አንጸባራቂ ድሎችን ተቀዳጅቷል። ለ2013 ዓመተ ምህረት እንዲሁም ጉንበት እስከ አጋማሽ ድረስ የማይቋረጡ ያልተቋረጡ ውጊያዎች በተለያዩ ግንባሮች ነበሩ። በዚህ ጊዜ በደቡብ ትግራይ ሰፋፊ ማለት ትልቅ ትርጉም የሚሰጣቸው ውጊያዎች ነበሩ። ለምሳሌ በወርቀዲኖ ከዛ ተያይዞም በድንጎላትና ክሳድጋ ወይም ደግሞ አዳሶ አካባቢ የተደረጉ ውጊያዎች ነበሩ። እንደዚህ ውጊያዎች ሻዕቢያ ላይ የተደረጉ ማጥቃቶች ነበሩ። ሻዕቢያ እና የኢትዮጵያ ሰራዊት አጠቃላይ የትግራይ ሕዝብ ሬዚስታንስ ወይም ደግሞ ራሱን የመከላከል ያደርገው የነበረን ጦርነት እና እዛ ጦርነት የነበረውን ኃይል ሙሉ በሙሉ ለመደምሰስ ለማጥፋት በየጊዜው እየከበው ያደርጉት የነበሩት ውጊያዎች በዚህ ማዕቀፍ ውስጥ ሆነ ሲካሄድ የነበሩ ውጊያዎች ነበሩ። የወርቀዲኖ የዚህ አካል ነው። ድንጎላት አካባቢ የተደረገው ውጊያም የዚህ አካል ነው። ከዚህ ጠላት ሲያደርገው የነበረ እኛን ለማጥፋት ሲያደርገው የነበረን እንቅስቃሴ እሱን መሰረት ተደርጎ የተደረጉ ጸረ ማጥቃቶች ነው የነበሩት እና እነዚህ እና ከዛ በፊትም ከዛ በኋላም ይደረጉ የነበሩ ውጊያዎች በኢትዮጵያ ሰራዊት ላይም በሻዕቢያ ኃይል ላይም በኤርትራ ሰራዊት ላይም ከፍተኛ ሰራ ያደርሱ እንደነበር የሚታወቅ ነው እና በዚህ ጊዜ የጦርነቱ እድገት የትግራይ ሰራዊት የመዋጋት እድገት እያሳየ የሄደበት አይነት ሁኔታ ነው የነበሩት።
ሚያዚያና ግንቦት 2013 ዓ.ም ተመረጠ ደግሞ አንድ ትልቅ ዘመቻ ለማከናወን የሚያስችለው ወታደራዊ ፖለቲካዊና ስነ አምራዊ ዝግጅት በግሮሮና ጉያካይ ያደረገ ነው። የትግራይ ሠራዊት ወታደራዊ አመራር ሁሉም የሠራዊቱ ኃይሎች በቆላተም ቢን አዲትና ናዕዴር እንዲሰባሰቡና ወታደራዊ ዝግጅቱን እንዲያደርጉ ወስኗል። ያ ህዝብ ዘሰምብር ግፈይ ደግሙ ደጋግሙ ከብዙ ተማህራይ ንትምህርት ይሉ ንፈተና ደጋግሙ መስዕርቴ ወና ፈተና ዛአቱ ጠላት ህዝብ ላይ ያደረሰ ባለው ግፍ ከአንዱ የግፍ መልክ ወደ ሌላ ያሸጋገረ የትግራይ ህዝብን የግፍና መከራ ቤተ ሙከራ ያደረገው ነው። በግፍ የትግራይን ህዝብ ያስጨረሰው ነው ያለው ጠላት። ጠላት ባለፉት 6 ወራት መጠነ ሰፊ ግፍና መከራ ነው በትግራይ ህዝብ ላይ ያደረሰው። ዝም ብለን ግዜውን ስናየው አጭር ይመስላል። በዚህ አጭር ጊዜ ውስጥ በትግራይ ህዝብ ላይ የደረሰውን ግፍ ስናየው ግን በአለም ተዋዳዳሪ የለውም። ይህ ትግል ይህንን ግፍ የማስቆም ዋና ዓላማ አለው። ግፉን ማስቆም የምንችለው ደግሞ እኛ ነን። እኛ ማለት ደግሞ የትግራይ ህዝብ ማለት ነው። በአውደ ግንባር ያለነውና ደጀኑ ህዝባችን ግንባር ቀደም መሪነቱን መውሰድ አለብን። Witnesses told Al Jazeera last month they had seen Eritrean forces in Tigray. They said that while here, they had committed egregious crimes. They tried to rape me, and I was thrown to the ground. Then one of the soldiers fired bullets to scare me. But they hit my hand and then fired another bullet that went through my arm. ያመራሩም በየደረጃ ማለት ነው የታጋዩ ያባሉም የሚመለከት ስልጣና ነው እንድትፋሳም የነበረበት ልምምድም የነበረበት ስልጣና ነው። አጭር ጊዜ ነው ይሄ። በጣም አጭር ጊዜ በጣም ብዙ ይዘት ያለው ስልጣና ነው። የተዝናና አይነት አልነበረም። ቀንም ሌሊትም ያልተቋረጠ ስልጣና ነበር ሲካሄድ የነበረው። ለዛ ፖለቲካዊ እንትናችን የሚመለከት ነው። የፖለቲካው ግንባታ ስራዎችም ሰፋፊ ስራዎች ሰርተናል። ሰራዊቱ ስልጣናውን ካጠናቀቀ በኋላ የትጥቅና ስንቅ ማሟላት ስራ ተከናወነ። ጥቅምት 24 ቀን 2013 ዓ.ም ተመረተ የፋሽቱ አብይ ቡድን በትግራይ ላይ ይፋዊ ወረራ ባወጀበት ወቅት መሬት ላይ ተቀብሮ የነበረው ትጥቅ ወጣና የትግራይ ሰራዊት ቁመና ለማስተካከልና ዝግጅቱን ለማጠናቀቅ ዋለ። የዝግጅት በሂደት ላይ ያለ በዚህ ውጊያ የፋሽቱ አብይ ቡድን ቅጥረኛ ሰራዊት ለብቻ ከተሰማራ ለመደምሰስ፣ ያንባገነው ኢሳያስ አፈወርቂ ሰራዊት ለብቻ ከተንቀሳቀሰም ለመደምሰስ፣ ሁለቱም በጣምራም የሚሰማሩበት ሁኔታ ከተፈጠረም ሁለቱንም አንድ ላይ ለመደምሰስ የሚያስችል ዝግጅት ተደርጓል። ገና ከአጠቃላይ ጥራት የበላይነት ይዞ ከመበታተናችን በፊት እዛ አካባቢ የከበርነው ተተኳሽ ነበር። እሱም አውጥተን በጣም ከፍተኛ የተተኳሽ እጥረት ስለነበረን የክላሽም ሁሉም አይነት ተተኳሾች በጣም ከፍተኛ እጥረት ስለነበረን እሱም አውጥተን መታጠቅ ነበረብን እና እሱንም የተሟላ ተተኳሽ ያዝን ብቻ ሳይሆን በማዕከልም በቂ ተጠባቂ እንዲቀመጥ አደረን። በየአደረጃጀቱም በየአርሚው ተመሳሳይ የየራሱ በሚመቸው ቦታ ተጠባቂ እንዲያስቀምጥ ተደረገ እና የዝግጅት ጊዜ ነው የነበር። በአጠቃላይ አንድ ወር በማይሞላ ጊዜ ውስጥ በጣም ሰፊ ስራ ነው የተሰራው። ከግንቦት መጀመሪያው ሳምንት ጀምሮ እስከ ሰኔ
የመጀመሪያ ወይም ጉንበት መጨረሻ ላይ እንደዚህ እንሰራ ነበርና ሰራዊት ይህንን ዝግጅት በሚያደርግበት ጊዜ ያምባገነኑ ኢሳያስ አፈወርቂ ግዙፍ ኃይል በቁላ ሳምረ ከደንጉላት ጀምሮ እስከ ፊናርዋና የጭላ እንደሰፈረ ይታወቃል። የፋሽቱ አብይ ቡድን ቅጥረኛ ሰራዊት ደግሞ በተምቤን ሀገረ ሰላም የጭላ መሽጓል። የፋሽቱ አብይ ቡድን ሰራዊት 11ኛ 12ኛ 18ኛ 20ኛ 21ኛ 23ኛ 24ኛ 25ኛና 31ኛ ክፍለ ጦሮች ያካተተ ከ30 ሺህ የሚበልጥ ሰራዊትና ያምባገነኑ ኢሳያስ አፈወርቂ 7 ክፍለ ጦሮች የትግራይ ሰራዊት በተሰባሰበበት የተምቤን አዲትና ናዴር ዙሪያ አድፍጧል። ስፋፊው የአማራ ኃይል በርጌዶችም ይገኙበታል። በዚህ ሁሉ የጥላት ሰራዊት ተከቦ ያለ ነው። እንግዲህ የትግራይ ሰራዊት ዝግጁትን ባለበት ቦታ ሆኖ እንዲያጠናቀቅ የተወሰነው ከሁለቱም አቅጣጫዎች ማለትም ከአክሱምም ይሁን ከተምቤን አቅጣጫ ሊደረግ የሚችል የጥላት እንቅስቃሴ ካለ ለመከላከል ተወስኖ ነው ወደ ስልጣና ስራ የተገባው። ጠንካራ ኃይል ነበርን። ያ ጠንካራ ኃይላችን ተጨማሪ ስልጠና ሰጠነው። አመራሮችም በጋራ ሆነን ፕላን አወጣን። ስለሆነም ለጠላት ኃይል ያሽመደበደና ለኛም አንዳንዴ ለማመኑ በሚያስቸግር መልኩ ድል መጣ። ዘመቻ አሉላ የተባለበት ዋና ምክንያት የአሉላ ትውልድ ስፍራ አዛ በመሆኑና የተጋሩ የጀግንነት ሐውልትን አሉላ ስለሆነ ነው። የተጋሩ ጀግንነት ስታነሳ አሉላ ብለህ ነው የምትጀምረው። አሉላ ለመሬቱ ለህዝቡ እና ለነጻነቱ ከጠላት ጋር ተዋግቶ ብዙ ድሎች ያፈሰ ጀግና ነው። ለድል እርግጠኛ ሆነን ነበር ዘመቻውን የጀመርነው። 11ኛው ክፍለ ጦር እንደምደመሰሰውም እርግጠኞች ነበር። ታስቦበት ነው የተጀመረው። ታስቦበት ብቻ ሳይሆን ለዘመቻው የሚመጥን ስልጠናና ብቃት አጠናቀን ነው የገባነው። በታሰበው መሰረትም ተሰራ። በአጠቃላይ የውጊያ ተስስሩም ውጊያው በጣም ፈጣን ነበር። ሰራዊታችንም ውጊያውን ሲጀምረው በጣም ደስተኛ እና ቆራጥ ነበር። የጠላት ዘመቻ ወደ ዛካዊ ነበር ፕላኑ። አወቅ ኃይል እንዳዘጋጀው ከናዲር አቅጣጫ ከአዴት አቅጣጫ ከአቢ አዲን በጉያም በጉሮሮም አቅጣጫ ከዛ ውጭም በአግበ አቅጣጫ ወደ ጅግ አቅጣጫ የዛ አይነት የማጥቃት ፍላጎት ፕላን እንዳለው አወቅ። ኦኬ፣ አሁን ስራችን ጨርሰናል፣ ዝግጅታችን ጨርሰናል። ሁሉም ያልጨረስነው የለም። በዛች ጊዜ በፕላናችን እንጨርስ ያልነው ጨርሰናል። ስለዚህ የጠላት የማጥቃት ዘመቻ ሲጀምር እዛ ሆነን በጠላት እቅድ ውስጥ ሆነን በጠላት ፍላጎት ውስጥ ሆነን መዋጋት የምንገደድበት ሁኔታ ምንም አልነበረም። ትጥቃችን ይዛ ጥይታችን ከነበረበት አውጥተናል። በየቦታውም የሚደበቀውም ደብቀናል፣ የሚታጠቀውም ታጥቀናል። አንደኛው ይሄ ነው። ይህ አድርገን ወደ እንቅስቃሴያችን እንዳለ ሁሉም ሰራዊት ወደ ደጋው አካባቢ ስለሆነ ወደ ጅጅጋ ከጉያ ወደ ከጉሮሮ ሁሉም ኃይላችን ወደ ጉያ ተንቀሳቀሰ። ጉያም ትንሽ ቆይተን ወደ ጅጅጋ በዛ አድርጎ ወደ ደዋው ትግራይ አካባቢ ተንቀሳቅሰን ከዛ ስምሪታችን ትንማዘን አሁን ወደ ደጋ ተንቤን የሚወጣ ማን ነው የሚል ግልጽ ነበር። የትኛው አህድ ነው የሚል ግልጽ ነበር። ወደ መቀሌ ዙሪያም ወደ አድግዶን ዙሪያም ወደ ምስራቃዊ ትግራይ የሚንቀሳቀሱ እንደዚህ ለየተን ነበር። ይህን እንቅስቃሴ ጀመር። ይህን በሙሉ ከዛ አካባቢ ወደ
ደጋተን ቢም ወደ ደዋው ትግራይ ንሄድበት መንገድ ሙሉ በሙሉ ዘግቶት ነበርና የግዴን ያን ኃይል አነገር ማድረግ ነበርብን እና የ11ኛ ክፍለ ጦር በዛ ተዘርግቶ ሚያዙ ስናይ አቀማመጡ ባጭር ጊዜ ቅኝት አድርገን አወቅነው። ያለው ተኩስም ያለው ኮማንድ ፖስትም የት ነው? ሌላ ወደ አግባ አካባቢ ሌላ ተጨማሪ ኃይል እንዳለም አየን። እስከ ተንቤን ድረስ የተያዘ እስከ አብይ አድረስ የተያዘ መሆኑ አየን። የመጀመሪያውን ስራችን ኦኬ ስምሪት ተዘጋጅተናል፣ ጠላት ላይ የሚደረገውን ማጥቃት ክፍ እናድርግ የሚል ውሳኔ ወስነናል። እና ይሄኛውም ደጋ አካባቢ ይሄኛውን ለማሳካት ውጊያዎች ወደ ደጋ እንዲወጡ ደጋዎች እንዲወጡ እናርጋቸው የሚለው ወስነናል። በዚህ አጋጣሚ 11ኛ እንደዛ ሰሆነ ሲሆን ስናየው ስናገኘው ምቹ ሁኔታ ነበር የተፈጠረው። የኃይል መደምሰስ አለብን ብለን ወሰን ያሉላ ዘመቻ የመጀመሪያ እርምጃ ከየጭላ እስከ አግባ የተሰማራውን የ11ኛ ክፍለ ጦርን መደምሰስ እንደ ቀዳሚ ዓላማ ተይዟል። 11ኛ ክፍለ ጦር በሚደመሰስበት ጊዜ ሌሎቹ ክፍለ ጦሮች ለመርዳት ሲንቀሳቀሱ፣ አንድ በአንድ ወይም በጋራ ሲንቀሳቀሱ ለመደምሰስ የሚያስችል ቅድመ ዝግጅትም ተደርጓል። ከዚህ ውጭ ያምባገነኑ ኢሳያስ አፈወርቂ ሰራዊት የፋሽቱም ሰራዊት ለመርዳት ከተንቀሳቀሰም ምሱን ለመስጠት የትግራይ ሰራዊት በተጠንቀቅ እንዲቆም ተደርጓል። እናም ዘመቻው ተጀመረ። የተተነበየውን አንድ በአንድ ሆነ ነው በተደረገ ቅድመ ዝግጅትም አስፈላጊው እርምጃ ተወሰደ። ትናይ ሸዋተ ሐጉሙግ ምስ መራህተ ኃይሊን ካውን ለዓለን ተራህዩና ነርና ሽዑዋን ዝነበረ መንፈስ በሸዓት ህጉም ጋላይ ካመራሮች ጋር ተገናኝተን ነበር። ያኔ የነበረው መንፈስ የድል ብሩ ተስፋ ነበር። ተዋግተን እንደምናሸንፍ ድል እንደምናስመዘግብ በእያንዳንዱ ሰራዊት ፊት ይነበብ ነበር። የገባነው ቃልም በጀግንነት ተዋግተን ለህዝባችን ድል እንደምናበስር ነበር። በገባነው ቃል መሰረትም ተልእኳችን ፈጽመን ድል ተቀዳጅተን ህዝባችን ማስደስተናል። አሁንም የድል አድራጊነት መንፈስ ነው የሚነበብብን። እንኳን ደስ አለን። ናይ በዓልዋና ናይ ዓወት መንፈስ አብ ሕድሕድ ሰብ ገጹን ይንበበሎ ናንኳ ዓደስ በለና ጸላዕ ብድምሰስ ከም ዝከኣል ጸላእ ከም ንስዕሮ ንኣምን ኢና። ገና ቃልሶ ክንጀምር ከለና ጸላእትና ከም ንስዕሮም ንኣምን ኢና። ግን ድማ ኣብዚ ዝገበርናዮ ውጊ ከዓ ዓወትና ሰብ ሓፂር ግዜ ከም ንረጋግፅ ጸላእትስ ቀልጢፍና ከም ንድምስሶም ዘርአየ ውጊ እዩ ነይሩና ኣብ ሰራዊትና ዝለዓለ በቃ ሕዚ ጠላት መደምሰስ እንደምንችልና እንደምናሸንፈው እናምናለን። ገና ከጀምሩ ውጊያው ስንጀምር ጠላትን እንደምናሸንፈው እናውቃለን። እዚህ ላይ ባደረግነው ውጊያ ግን ጠላቶችን በአጭር ጊዜ እንደምናሸንፋቸው ያረጋገጠ ውጊያ ነበር። በሰራዊታችን ላይ ከፍተኛ የሞራል መነሳሳት ነበር። አሁን ጠላት ተዛብቷል፣ እናም ባለበት ጨርሰን ልናስወግደው ይገባል የሚል እልህና ወኔ በሰራዊታችን ላይ ነበር። ይህም ሰራዊታችን ለቀጣዩ በተጠናከረ መልኩ እንደተዘጋጀና ጠላት መደምሰስ እንደሚችል የተማመነበት መንፈስ የፈጠረ አጋጣሚ ነበር። ለካ አብ ሓፂር ግዜ ክንድምስሶ ንኽእል ኢና ዝብል መንፈስ እውን ዝፈጠረ ወ ድማ ንቐፀላይ ልኡኽ ድልው ዝኾነ መንፈስ ዝፈጠርናሉ ኩነታት እዩ ተፈጢሩ። እቲ ተጋዳላይ ብግል እውን ን34 ዝገጥመሉ ነሩ ክትሰዓት ብታን ስለዝነበረ ፀላይ በዝሑን ስለዝነበሮ ተጋዩ በግል ከ30ና 40 የጠላት ሰራዊት ጋር የሚገጥምበት ሁኔታ ነበር። ምክንያቱም ብዛት ያለው የጠላት ሰራዊት በመበታተንና በማምለጥ ላይ ስለነበሩ በዛን ሰዓት ከ18 እስከ 19 ቀን የተዋጣለት ውጊያ ነበር የተካሄደው። ያው ከም አርም 2 ዝሓሸ ውጊ ነሩ ማለት እዩ። ኣብዚ ናይ ህዝቢ ተሳትፎ ብዓብይኡ ጣዕሚ ውፅኢታዊ ነይሩ። ብድሕሪኡ እውን ድሕሪ ዝውግእ እዚ
كمتنا يكدميو نغور زنورنا وغاتنا منامنا حزبي እዚህ የህዝብ ተሳትፎ በትልቁ በጣም ውጤታማ ነበር። ከዚህ ውጊያ በኋላ ከዚህ በፊት ስናደርገው ከነበረው የተወጉ የሰራዊታችን አባላት ለህዝባችን እየሰጠን ህዝቡን በሚገባ ኃላፊነት ወስዶ ህዝቡ ራሱ ሊፈጽመው የሚገባ ሲያደርግ የነበረውን ከየጨላው ውጊያ በኋላም ቢሆን የተሻለ ደጀን ጠላት የማይደፍረው ደጀን እየፈጠርን ስለሄድን ብቻ ሳይሆን ትላልቅ የትግራይ ከተሞችም ስለተቆጣጠር ቁስለኞቻችንና በውጊያው ምክንያት የመጡ አደጋዎችም ቢሆን ሁሉም ስርዓት ባለበት መንገድ የማከምና ወደ ህክምና ማዕከላት በመውሰድ ቁስለኞቻችን የተሻለና ተገቢ ህክምና የሚያገኙበት ማዕከላት ተፈጥሯል። የተሻለ ህክምና እንዲያገኝ በውጊያው የቆሰለ ሰው በዚህ መንገድ እንዲታከም ማድረግ የተሻለበት ሁኔታ ነው ከዚህ በኋላ የተፈጠረው። ዘህሽ ህክምና ክረክብ ቱግ እንደቆሰለ ሰው በዚህ መንገድ ዘህ ህክምና ተገበረሉ ክግበር ዝቃለሉ ሁኔታት ይብድሕሪዩ ፍይት ሰራዊት እንበር ክንጅግን ክንቃለስ ክንተብዕ ዝገብረና እኳ ዝትግራይ ስለዚህ ፍታ ብዚያ ንገብርና ዝገብርና ያወገ እንድንበረታና እንድናሸንፍ የሚያደርገን እኮ የትግራይ ህዝብ ነው። እዚህ ባደረግነው ውጊያ ደጀናችን የትግራይ ህዝብ በውጊያ መሃል ገብቶ ምግብ በማቀበል ቁስለኛ በማንሳትና ሞራል በመስጠት ረገድ ከፍተኛ ሚና ተጫውተዋል። ጀሚሩ በዕለልታ ምግቡ ማይስ ካሎስ ኮታስን ተገደላይ የድል ይዞ ለማቴሪያል አውስ ወደልብ ብሎ ያረው ነው። ስለዚህ ምን ወላይ እንዲዘጋ ከዛዋናው ግን ከሸዋት ጉም እስከ የጨላባለው ቦታና ከዛም እስከ አግበባለው ቦታ የተያዘ ነው ተያዘው ነፍራኝ ኃይል በደም ሰስ ነው የነበረው። ሰነስር ለመጀመራሰን ግን በተለያየ ምክንያት እያንዳንዱ ኃይላችን ቦታው እስኪ ድረስ ድረስ አንድ ቀን መጨመር አለብንና ሰኔ 11 ላይ ነው ማጥቃት የጀመርነው። 11ኛ ላይ ሰኔ 11 11ኛ ማጥቃት ጥሩ እንትን ተደረገ። ጥሩ ነው የሄደው። ኦልሞስት አብዛኛው ኃይል ተደመሰሰ። የቀረው ሰኔ 12 አጠናቀቅ ነው። ይህ በምንታጠናቀቅበት ጊዜ ያው ሌላ ኃይልም መጀመሪያ ሻቢያ ውጊያ ውስጥ መግባት ጀም አሰበ። ከአብይ አንድ አቅጣጫ መጥቶ ግጭቶችም ጀመሩ እና ሻቢያም ቢመጣ ይህኛውም እንደ ጥሩ አጋጣሚ አስበ ነው ነበር። ግን ገና ሲቀርብ ወደ ጦርነቱ ቀጠና ወደ ውጊያው ቀጠና እየቀረ ሲሄድ እጅግ በጣም ብዙ የኢትዮጵያ ሰራዊት አስከሬኖችም የሞቱ ብዙ እያየ ሲመጣ ወዲያው ነው ከዛ እንዲመለስ የወሰነው። ከጥበት ግዙፍ ኃይል በዛ አቅጣጫ መጣ። የፒፒ እንግዲህ 11ኛ ነው የደመሰስ ነው። ሌላ በጣም ግዙፍ ኃይል ደግሞ እየመጣ እንዳለ አየን። ጊዜ አወቅ ነው ከተንቤን አልፎ በጣም ግዙፍ የሆነ ሰራዊት ኋላ 24ኛ 25ኛ 31ኛ ወዘት የሚባል ክፍለ ጦሮች ነበሩ። አንድ 45 የሚሆን ክፍለ ጦሮች እና በጣም ብዙ ንብረት የያዙ ተሽከርካሪዎች ይመስለኛል። የማይቋረጥ አይነት ርዝመት ያለው የተሽከርካሪዎች ብዛት ነው ይዞ ሲመጣ አየ ነው። አብይ አድም አልፎ ሲመጣ አየት። ከዛ ወደ ውጊያ ወደ ተደረገበት ቀጠና ዳውስር አካባቢ ሲደርስ ማአት የጓዶቹ በሬሳስ እያገኘ ሲሄድ 11ኛ መደምሰሱም ለ31ኛም እዛ አካባቢ አግበ ዳውስራ አካባቢ የደረሰው የነበረው ማአት ሬሳዎች እያገኘ ሲሄድ ቤቱ ያቃጠለ ሁሉም ነገር እያወደመ ነው እየገደለም እያቃጠለም ነው ሲቀጥል የነበረው። አግበ ከተማ እንዳለ ነው ያቃጠላት። በአጋጣሚ ያኔ የኤምኤስኤፍ ሰራተኞች እዛ የነበሩት በዚህ ጊዜ ነው አግኝተው የገደላቸው።
እነዚህ ሁለት የትግራይ ተወላጆችና አንድ አፈረንጅ ያኔ ነው አግባ አካባቢ የገደላቸው። በዛ ያቃጠለው የሚመጣ የነበረው እና ሶት የወለደው የትግራይ ስራይት በቁጭት እልህናውኔ ውጊያዎችን ያደርግ ነበር። 21ኛ ክፍለ ጦር ሙሉ ለሙሉ ተደመሰሰ። 11ኛ ክፍለ ጦርም ድባቅ ተመታ። 31ኛ ክፍለ ጦርም አልተረፈለትም። 25ኛ ክፍለ ጦር የትግራይ ስራይት ፈርጣማ ክንድ ደበላለቀው። 12ኛ ክፍለ ጦር አንድ ብርጌድም ተደመሰሰ። 23ኛና 24ኛ ክፍለ ጦሮችም አልተረፉም። ለፋሽቱ አብይ ቡድን ስራይት መሬት ሲኦል ሆነችበት። ሲሉ ታራ ክንዲዛ አክል ጸላይ ማሪህና ክንዲዛ አክል መኪና ቃጽልና ክንዲዛ አክል ከላሽን ረኺብና አይኮነን በድሕሪኡ ከም ሰራዊት ትግራይ ዝም ብለው ተራ ይህንን ያህል ጠላት ማረከን ይህንን ያክል መኪና አቃጥለን ይህንን ያክል ከላሽን አገኘን የምንልበት አይደለም። ከዚህ በኋላ እንደ ትግራይ ሰራዊት መጠን ምን አይነት ውጊያ ሊካሄድ ይችላል፣ ምን አይነት ሳድርጃጀት ይኖራል የሚለውን የቀየረ ነው። ጠላቶቹ ደግሞ ጠቅልለው ከአብዛኛው የትግራይ መሬትና ቦታዎች እንዲወጡ እንዲመቱና እንዲደመሰሱ ያጋለጠ ወይም ሁኔታዎችን ያገለባበጠ እኛ ወደ ስትራቴጂካዊ ጥቃት ማካሄድ የምንገባበት እነርሱ ደግሞ ተዳክሞ ከትግራይ ብቻ ሳይሆን ከአብዛኛው የአማራ አካባቢ ሸሽተው አዲስ አበባ ዙሪያ የደረሱበት ሁኔታ እንዲፈጠር ያመቻቸው ውጊያ ነው የነበረው። ክፍጠር ዘማዕራሬ ውጊ ነይሩ ካብ ኩሉ ላዕሊ ዘሐጉስ ኣብዛ ዕላማ ተሰሊፍካ ንህዝቢ ካኢልካ ኣካል ናይቲ ህዝቢ ስለ ዝኾና ንባዕልና እውን ኢልና ከሁሉም በላይ የሚያስደስት በህዝባዊ ዓላማ ላይ ተሰልፈ ለህዝብህ ብለህ ታግለህ ለህዝብህ ድል ማብሰርን የመሰለም የሰው ልጅ የሚያስደስትና የሚያኮራ ግድል የለም። በትግራይ ህዝብ የትግል ታሪክ የራስን አስተዋጽኦ አድርገህ የድል ባለቤት መሆን በእጅጉ የሚያኮራ ነገር ነው። ናይ ህዝብ ትግራይ ቃልሲ ታሪክ ናይ ባዕልኻ ብፅሒት ኣዕሪፍካ ናይ ተዓወት በዓል ዋና ምዃን ንላዕሊ ዘኹርዕ ነገር የለን። ያኔ አይተን የወሰነው ነገር ምንድን ነው? የኃይል 11ኛ ደምስሰን ስለሆነ ትንሽ እንትናችንም ጨምረናል። ከ11ኛ ክፍለ ጦር ስንደመስስ 31ኛም አገብ አካባቢ የገብቶ የነበረው ስንደመስስ ተተኳሽም ትጥቅም አግኝተናል። ስለዚህ የክላሽ እጥረትም የለም፣ የብሬን እጥረትም የለም። የመትረየስ እንደ ብርቅ ሲታይ የነበረ የደሽቃ በቂ ትጥቅ ይዘት ነበር። አልፎም መድፍም እንትን መያዝ ጀምረናል፣ ታጥቀናል። ዙ 23ም ታጥቀናል። ታንክ ብቻ ነው የቀረው እንጂ እነዚህ ታጥቀን ነበርና እነዚህም ተጨማሪ አቅሞች ይዘናል። ወዲያው 11 ምሽት ወደ 12 አጥቢያ መድፎች ያዝን። 12 ጠዋት መጠቀም ጀመረ እነዚህን መድፎች እና ያኔ የነበረው ውሳኔ እየመጣ ያለው ኃይል እናጥፋው የሚል ነው፣ እንደምስሰው የሚል ነው። ስለዚህ ሁለተኛ ጊዜ የማያጋጥም ወርቃማ እድል ነው፣ እንደምስሰው የሚል ነው። ስለዚህ በዚህ መሰረት እየተንቀሳቀሰ የነበረውን ኃይል ፊት ለፊት አቁሞ ከሁለት ጎን ከምስራቅና ከምዕራብ የሚያጠቃ ኃይል አድርገን ነበር
وجاون تني درنا يا مجمراو مجمرا زكتن يدبر بتبوتا بس عصرت حدا مستدمسس حمشت مدافع نير نستمرها ما يطلعي عندنا كفلوتور بس انه الوا كتدمسس بهالا خمس مدفوش نبروا كطلات يتماركو بتجمعاريم 223 بشوعت حكم تماركو انام اسكن نطيتوچو سلا نبروا قطا ود وجا نبر ياسجباناچو አምስቱ መድፎቹ ደግሞ ጥይት ስላልነበራቸው ለጊዜው አልተጠቀምንባቸው። ደግሞ ብዙ ጥይት የነበረንን ውህዳት ይነይሩ ለሳን ጊዜ ተጣምናለን። እቲ ጣላላ ጸላዝ ነውሩ ሙሉ አቅሚ ተሽከርካሪው መዳፍዑ ካለት ፍጥቅታቱን ተተኳሲን አራጊፉዎ ዝኸደሉ ቦታ እዩ ንሕና ኸዓ በዝሐሸ መንገዲ ካፍተ ዝነበረና አጠቃላይ ጠላት የነበረው ሙላቅም ተሽከርካሪዎች መድፎችና ሌሎች በርካታ ትጥቆችና ተተኳሾች አራግፉ የሄደበት ቦታ ነው። እኛም ከነበረንበት ሻለ መንገድ የተሻለ ትጥቅ ያዝንበት መድፎችና ዙ 23 የታጠቅንበት ሞርታሮችና የተለያዩ ሮኬቶች የታጠቅንበት ውጊያ ነው። ወደ አጠቃላይ መደበኛ ውጊያ ለመሸጋገርና መደበኛ ትጥቅ ለመታጠቅ የመደበኛ ውጊያ ከሄድ ለመከተል የሚያስችልን አድርጃጀት ይዘን ለመዋጋት ያስቻለን አቅም የፈጠረ ነው። በአጠቃላይ የውጊያው አካሄድና ከውጊያው የተገኙ አቅሞች ልምዶችና ንብረቶች ይህ ሁሉ ተደምሮ እንደ ትግራይ ሰራዊት ካሁን በኋላ ፊት ለፊት ከትልቅ መደበኛ ኃይል ገጥመን አዛብተን መደምሰስ የምንችልበት ከከፍተኛ አመራር ጀምሮ እስከታችኛው አመራር በተቀናጀ መንገድ ውጊያውን መምራት የምንችልበት የተቀናጀ ተኩስ እንዲኖረን የሚያስችል ከትንሽ እስከ ከፍተኛ ያለው የተኩስ አቅም በተቀናጀ መንገድ መደበኛ ውጊያ አድርገን ጠላቶች መደምሰስ የምንችልበት ሁኔታዎች እየፈጠረ ነው። ይህ በጠላት ላይ ለመጨረሻ ጊዜ የደረሰው ሽንፈት ማለት ነው። ጌርና ጸላእቲ እንድምሰልን ኸል ሁነታ ስፈጠረይ እዚ አብዚና የመጨረሻ አብጸላ አዝበጽሐ ስዕረትማ ከምዚ ድምሰስ ፍጹም ጥርጥር አይነበረ እንደሚደመሰስ ቅንጣት ጥርጥር አልነበረንም። ሁላችን በተለይም ደግሞ ከስነዋለዋ ተራራ በኋላ በዛ የተፈጸሙ ግፎች ማለትም ጠላት ሲፈጽማቸው የነበሩ ግፎች በእያንዳንዳችን በውስጣችን ይዘናቸው ነበር። ስለዚህ ሰባት ጊዜም ቢሆን ለህዝባችን እንሰዋለን ህዝባችንን ማዳን አለብን ብለን ነበር የተነሳ ነው። ሙይትና ክነድህናለን ያው አፍሳሱ በጊዜው ትንሽ የሰው ኃይል ነው የነበረን። ነገር ግን ጠላት እየገደልከውም ዝም ብሎ ነበር የሚገባው። እዛው እንደምናስቀረው ግን ጥርጥር አልነበረንም። በቃ ወንን የሮት ታጋያችን በከፍተኛው ነው የነበረ የተዋጋው። በተለይም የጠላት ሥራዊት ቤቶችን እያቃጠለ ሲያይ ስሜቱ ተነክቶ ነበር። ዚያታ የቻለችዋ ጊዜ የኛ ነበረች። የቹርቃማ ጊዜ እንድንጠቀም ስነግራቸው ነበር። ተጠቀምንባትም ጥሩ ድላስ መስግበናል። ደም በገረ ህዝብ ቀን ተው ምንም ሰዓት የለን 50 ሰዓት ዚያ ምንም አማራጭ የለን። እነዚህ ባጠቀላይ ምናያቸው መኪኖች እንግዲህ በአሉላ ዘመቻ ከተለያዩ የትግራይ አካባቢዎች እየተመታ ሲመጣ ጠላት ያለውን ሀብትና ንብረት እንዲሁም የህዝቡን ሀብትና ንብረት ይዞ ለመሸሽ በሽሽት ላይ ያለ እዚህ አካባቢ የትግራይ ሰራዊት አድፍጦ በመቆየት በፈጸመው እርምጃ ወይም በወሰደው እርምጃ እንግዲህ እንደዚህ ለአፈር ተቀይረው እዚህ የቀሩ ናቸው። ለታሪክ መዘክር ቋሚ ምስክር ሆነውም እየታወሱ ይኖራሉ። ፍሪ አሉላ አባነጋ በዝብል ሲያመ ማኸሉ ተምቤንን ከባቢ አንዝገበረ وفرينا انا كايت صنحنا ازوق كلهم من اصلاي كفله طرات عرفت كباب مزيوم سلازنورو صلاي كاب طلالا انا تيغراي سراري كا نموصا اطراي زيكونس تجددوا سعراتو زقبللو ناي وغ كيدي نالوهم زحزنالي زوم حيلتات زيوم مولو بمولو عرفت كبابي اتيوم كيملوسو زغبر ناي وغ اسال الفاون نصور اصل الفان يرنا مالتي تغادلي بدين كلستم ترات غزوف هايل سلا نبرم የሱ ኃይሉም እንዳን በጣ መንጋ ይርመሰመስ ለነበረ ለመሸሽ መውጫ ቀዳዳ ያገኘ በመሰል ሁሉ ተንጋግቶ ይመጣል።
ከሱ ጋር ደግሞ የትግራይ ህዝብና መንግስት ሀብትና ንብረት እንዲሁም ከፍተኛ ቁጥር ያለው መድፍ ታንክ ያየር መቃወሚያ ሞርታር ድሽቃ መትረየስና ሌሎች የጦር መሳሪያዎች ይዟል። ከ450 የሚበልጡ ተሽከርካሪዎችም በኮምባይነት በመያዝ እየተንደረደረ መጥቶ የጭላ ላይ ደርሷል። ظهر كل تشحن عسر سلستن ورح سنة علت عسر تحدى استجمر أنا تطغل الله بتقرأ إذن ورى وق حدى ملك إذا تحزوي سنة عسر عندي تجمرون باتك علي بتقرأ ينبرا وقيا عند ملك عسيازة ويم يك أيري من الوقيا بمج أرشا بما الزابات ويم تقلات وانا وحيلي تزابا بتبوتا هون يلن بتبوتا نو النام كاقوة جمرو هون سكالن بت ወይም ካለንበት አልፎም የጨላልፈህ ያለውን ሜዳ ለስር ተከታታይ ቀናት አከባቢ የተደረገው ውጊያ ዋናው የጠላት የሰበት ማዕከል ወይም ጠላት ማዛባትና መበታተን እንዲፈጸም ወይም እንዲፈጠር ያደረገ የመጨረሻ ቦታ አሁን ያለንበት ቦታ ነው። ጸም ወይ ክፍጠር ዝገበረ ናይ መጨረሻ ቦታ ዝሕጅ ዘለናሉ ቦታ እዩ። በዚህደት ከመቀሌም ሊመጣ የሚችል 21 ያክፍሎታል ሊመጣ እንደሚችል ገምተን ነበር። መቀሌ ካርታው የነበረው 12ኛ እና 13ኛ ክፍለ ጦሮች እና 21ኛ ምዛካ ነበር። 21ኛ አንድ ክፍለ ጦር ሊመጣ እንደሚችል አስበን ነበር። 21ኛ መጣ። 21ኛ አዲስ ሽራካዊ ተደመሰሰ እና በጣም ግዙፍ የሚባለው የጠላት ኃይል ነው ካለው ፕሮፖርሽናሊ በነጻጽር የሚበዛው የጣላታል እዛ ነው ያጠፋል የደመሰስ ነው ዛ የሲሆን ተርነቱ ወጋማት ካተፍራን ነው የተጀመረው። ሰኔ 11 ቀደም እንደገለጽ ሰኔ 11 ተጀመረ። ሰኔ 19 ነው ያልቅ በመሃል ያንተ ከን ምናምን አረፍ ነበር 11ኛ መደምሰስ 9ኛው እስኪ መጣማል በማለ የተወሰኑ እንትን ነበር ግን ያልተቆራረጠ ውጊያ ነው የነበረው። ተንቀሳቃሽ የተንከባለ ለሚሄድ ገና ከአግበ ከዳው ስራ አካባቢ ጀምሮ ሸዋተጉም አግበ ሸዋተጉም እያለ እየሄደ እስከ ይችላል ድረስ የቀጠለ ነው። ተቀራይ ሲታይ ጂኦግራፊ ኤሪያው የዚ ኦፕሬሽን አካል የነበሩት በዚህ ስፋት ውስጥ የተደረገ ጋ ነበር የተደረገ የማጥቃት እንቅስቃሴ ነበር። ከመቀሌ እንዳይወጣም የደጋተንቤን ደጋተንቤን በቀላሳ አካባቢ መከላከል ነበር። እዛ አካባቢ የመጣ ኃይልም የሚመጣ መጥቶን ተነበሩ። ከተምቤንም ከአቢ አድም ከሀገረ ሰላም ሊወጣ የመኮረ ነበር ዛስቀሩት እና የማጥቃት ሽፋን በጣም ሰፊ ቦታ ነበር። ሁሉም ኃይላችን የተሳተፈበት ነው የነበረን ማለት ነው። የጠላትም ትልቁ ኃይል የተሳተፈበት ነው። ትልቁ የኢትዮጵያ ሰራዊት የተሳተፈበት ነው። ራናዮት ፈጋሪ ሙስተሐማ ሐለል ማይበትሪ ህድማ ሆነ ኸደረ ገለ ባንድ በኩል ለመሽሉክ ሲሞክር በጀግናው የትግራይ ሠራዊት ብዙ ወታዎች ላይ ተቆራርጦና ተከፋፍሎ ሲመጣ የቆየው የፋሽስቱ አብይ ቡድን ሠራዊት ወደ ሱቆጣ ከነሙሉ ይዞታው ለመዝለቅ ባለበሌል ኃይሉ እየተንደረደረ ነው። የትግራይ ሠራዊት በበኩሉ ይህ ኃይል እዚህ ነው መቅረት ያለበት የሚል አቋም በመያዝ እየተረባረበ ይገኛል። እናም የሚበዛው የጠላት ኃይል በዚህ በረሃ ላይ ቀረም ዟቸው የነበሩ ተሽከርካሪዎችም የትግራይ ሠራዊት አስቀራቸው። እንዳሁዱ ተደራጅቶ ያመለጠ የጠላት ኃይል የለም። እየተንጠባጠበ እንደገለሰ በዚህም በዚያም እየተሽለከለከ ካልሆነ በስተቀር ሁሉም ክፍለ ጦሮች
ከነ አዛዦቻቸው ነው የትግራይ ሰራዊት ያስቀራቸው። ስለዚህ በጅግናው አፍሪካዊ ጀነራል የተሰየመው ዘመቻ የተሟላ የመደምስ ሲደትና አቅም የታየበት ነበር። ጌት ወጣ የሚባል አይደለም የተበተነ ወጣ ግለሰብ አለ ግለሰቦች ይኖራሉ። ሄደው አንዳንድ ቤት ሄደ የማይታወቅ በጣም ርቆ ሄደ አለ። አንዳንድም እንደ እግር በእግር እንደምንም ሰቆጣ ደርሶ ሰቆጣ ለመደራጀት ይሞክር የነበረ አለ። እስከኋላ የቆየና በዚህ መንገድ ነው የአላ ኦፕሬሽን የተደረገውና ኦፕሬሽኑ ይሄ መልክ ነበረው። ባሉላ ዘመቻ እየተቀጠቀጠ የነበረው ቅጥረኛ ሰራዊቱን ለመርዳት ከሱሉልታ በአየር በማጓጓዝ ጠላት ላሊበላ አየር ማረፊያ የኮማንዶ ሰራዊት እያራገፈ ነበር። ከነዚህም መካከል ከላሊበላ ኤርፖርት የተነሳ አንድ ኮማንዶ ብርጌድ ሰራዊት ኒውራቅ አካባቢ ደርሷል። ይህ ሰራዊት ያማራ ልዩ ኃይል እጀባና ድጋፍ እየተሰጠው ነበር። ነገር ግን በሚፈልገው ቦታና ጊዜ ላይ ሲደርስ ከትግራይ ሰራዊት ምት ማምለጥ አልቻለም። እድሉም መደምዘስ፣ መሞት፣ መማረክና መበታተን ሆነ። አብይ አህመድ አለኝ የሚሉን ሰራዊት ሁሉ አሰልፏል። አለኝ የሚሉን ድንጋይ ሁሉ ወርውሯል። ነገር ግን ከኪሳራ ውጭ ማትረፍ አልቻለም። አላጆይ አለ አላጆይ አለ ወደፊ ትራ ሁለት ታፍ ትራ ወደፊ ወደፊ ቱታ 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 ንግዲ ቱታ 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 ዱንዳ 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 አያዎ ዛሬ ሮዲሌ አያዎ ዛሬ ሮዲሌ አያዎ ማታ ሮዲሌ አያዎ ማታ ሮዲሌ አያዎ ቱታ ሮዲሌ አያዎ ዱንዳ ሮዲሌ አሐሲካ ኸምዘ የምንት ወጣር ኃይል ማራይን ትዘብት ንግብ አሰመር የተስራ ሰባት አክሱም ወላ ኸሉ ዑኽዊናት አስዓብካይ የዶክተር ኃይሌ ገብረስላሴ የምንድነው የታላቁ ሩጫ ታላቁ ሩጫ ከአንድ ሀገር ወሰዱና ያንን በፎቶሾፒንግ ሰሩትና ሬንጀር አንብሰውት ይሄን ሁሉ ወታደር ማረክና ነው። ጠቅላላ ኢትዮጵያ ወታደር ሆነ። የናትም ተባታ ስለዚህ እንዲህ አይነት ድሮ ውሸታሞች ናቸው። በውሸት ነው ያኖሩ፣ ውሸት ነው ያደነቆረን። ዛሬም በውሸት ያደረ ያለ
ይህ ሰኔ 11 ቀን 2013 ዓ.ም በተንቤን ቆላማ አካባቢ የተጀመረው ውጊያ የተሰላ የተቀናጀና የተደራጀ የሁሉም የትግራይ ሰራዊት አሃዶች ተሳትፎ የነበረው ነው። ያመራሩ መናበብና ቅንጅት እንዲሁም መግባባት ለመግለጽ የሚያስችሉ ቃላቶች አይገኙለትም። የሰራዊቱ አባላት ግዳጅ የመፈጸም ዝግጁነት፣ ወኔና ብቃት ጀግንነት ወደር አልባ ነበር። ይህንን የተመለከቱ ያምባገነኑ ኢሳያስ አፈወርቂ ሰራዊት ካብዛኛው የትግራይ አካባቢ እግሬን አውጪኝ ብሎ ሸሸ። የሳትራት ከመሆን የተረፈው የፋሽቱ አብይ አህመድ ሰራዊትም ነፍሴን አውጪኝ ብሎ ከመቀሌና ሌሎች አካባቢዎች ፈርጥጦ ወደ አፋርና አማራ ክልል ነጎደ። በጦርነት ስልት ዝግጅት፣ በጦርነት ሂደትና አፈጻጸም፣ በደምሳሽ ባህሪውና በሰራዊቱ ብቃት የተሰጠውን ስያሜ የሚመጥን ያሉላ ዘመቻ ዓለምን አስደመመ። የዓለም መገናኛ ብዙሃን ያሉላ ዘመቻን ገድል ከአጽናፍ እስከ አጽናፍ እየተቀባበሉ ዘመሩለት። From France 24 is Maria Gert-Nicolescu, who joins us from Addis Ababa. Just tell us, first of all, Maria, what are the implications of this announcement from the rebel forces in Tigray, do you think? So for sure this marks a turning point in the conflict in Tigray. After having taken back on Monday the regional capital Mekelle, Tigrayan forces have continued to advance throughout the region. On Tuesday they are now in control of several cities, especially in the north of the region, cities such as Shire or Adwa, which were previously controlled by Eritrean troops, but Eritrean soldiers reportedly withdrew from those areas towards the north areas near the border between Tigray and Eritrea. Celebrations in the northern Ethiopian town of Shire. This video apparently showing the reaction after government-allied Eritrean soldiers withdrew. Similar scenes have been reported in Tigray's regional capital, Mekelle. Tigrayan forces said on Tuesday that they'd taken 100% control of Mekelle and that Ethiopian soldiers were on the run. If true, it's a sharp reversal of 8 months of conflict. Diplomacy abun bachar agalalet ye tlalik media chifan እኛ ሳሎን ራሳቸው የውጭ ሚዲያዎችም ሽፋን ያገኘ ነው የነበረ። ይህን ማርከናል እና ይህልን ብለን ሳይሆን ኦልሬዲ የጋዜጠኞቹ ራሱ ቀርጸው ፎቶ ወስደው እንትን ያደረጉት ነው የነበረ። ከፍተኛ ኦፊሰሮችም ተማርከዋል እና የኛው በዓለም እይታ ውስጥ የነበረ ነው። እና ያልቅበት ግን የትግራይ አርሶ አደር የመህር ስራውን እንዲሰራ ምቹ ሁኔታ ለመፍጠር ከትግራይ ወጥተን ወደ ደጀናችን አፈግፍገናል አሉ። አብዛኛው የጥፋት ኃይሉ አመራር የተማረከ የተገደለና ጥቅም ከማይሰጥ በደረጃ ላይ ደርሷል። ነገር ግን ጥቂቶች ህዝቡን አስገድደው የጦርነት ሽፋን በማድረግ የከፋ ጉዳት ያደረሱበት በመሆኑ ህዝቡ ፋታ አግኝቶ የመፍትሄው አካል የሚሆንበትን እድል ለማመቻቸት እንዲቻል የፌደራል መንግስቱ ሰብአዊነት መሰረት ያደረገ ተጨማሪ ጉዳት በማያስከትል መልኩ የተኩስ አቁም ስምምነት እንዲደረግ በትግራይና በመላው ሰላም ወዳድ ህዝብ ስም እንጠይቃለን። ማስ የሆነውን ህዝብ እንደ ጠላት ወስዶ በታሪክ ውስጥ ጥቁር ጠባሳ ጥሎ እሱም ሽማቀቀበት ዓለምን በብዙ ዱላ ኢትዮጵያ ላይ የሚነሳበት ነገር ከመፈጠር ከኋላችን ደጀን አስቀምጠን በመርጫው የጥሞና ጊዜ እንደተባለው የጥሞና ጊዜ ለህዝቡ እንስጠው ብለን ይወሰን ክርምትን የሚያጭር 4 ኪሎ ቤተ መንግስትንና የአዲሃሎ ወንበር ያንቀጠቀጠውና አብይና ኢሳያስን ብርክ ያስያዘው ያሉላ ዘመቻ መብረቃዊ ነበር። ጠግሯን ለተሰራ ሄዳ ተላይታት መለሰች የሚለው ያው ቢል በካሃዱ ዓለም ወለላርጎ ያሳየ ወታደራዊ ጥበብም ነው። ያሉላ ዘመቻ ተዘግቶ የነበሩ ሁሉንም በሮች በርግግድ አድርጎ የከፈተም
በትዕቢት ተወጥረው ከወታደራዊ ጡንቻ ውጭ ማሰብ አቅቷቸው የነበሩ መፍትሄው የፖለቲካ ድርድርና ሰላማዊ መንገድ መሆኑን አበክረው እንዲገነዘቡ ያደረገ እርምጃ ነው። በተስፋፊና ወራሪ ኃይሎች እጅ የሚገኙ የትግራይ መሬቶች ያለ አንዳች ቅድመ ሁኔታ መለቀቅ አለባቸው። ካልሆነ ግን ዘመቻ አሉላ አባነጋ ቁጥር 2 የማይቀር የቤት ስራ ይሆናል። በጠላት ላይ የሚደርሰው ውርደትና ኪሳራም ከወዲሁ ለመገመት አያስቸግርም። ትግራይ ሲራያ ትግራይ ሲራያ መልያውን ክትስዕርያ መልያውን ክትስዕርያ Is that what it is?